ህፃናትን በስለት ጉዳት አድርሻለሁ ያለችው ሴት በቁጥጥር ስር መዋሏ ተገልጿል። ህፃኑን አረደችው፣ ለሰይጣን መስዋዕት አቀረበችው። ቤተሰቦች ስለዚህ አላማ ልጃቸው እንደሚውል ያውቃሉ ወይ የሚል ጥያቄ ነበር። አባት ልጁን ደፈረ፣ ወንድም እህቱን ደፈረ ያለ በአባትና በልጅ መሃል ጥርጣሬ እንዲኖር ሲሰሩ ነበሩ። እየሰሩም ያሉ አሁንም በብዛት አለ። ዳቦ ፍለጋን የመጣው ታደብድቡኝ የሚሉ አባትንም ሰምተሻቸው ከሆነ የደብዳቤዎችን በህግ ሊጠየቁ አስደርገናል። ለቪዲዮ ብለው ነው የደበደቡት? ለይታ ብለው? ሀገራችን ባህልና እሴቶችን የሚያጎድፉ ነገሮችን ሲሰሩ ነበሩ። አሁንም በብዛት አለ። ተነስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በእያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ ማህበራዊ ሚዲያ በሀገራችንም ይሁን በአለማችን ከፍተኛ ቁጥር ያላቸው ተከታታዮች እንዳሉና በየዕለቱ መረጃንም ይሁን የተለያዩ ጉዳዮችን በእጅ ስልካችን ለማየት የምናደርጋቸው ጥረቶች እለት እለት እየጨመሩ እንደመጡ ይታወቃል። ከማህበራዊ የሚዲያ ገጾች ፌስቡክ በኢትዮጵያ ትልቅ ቁጥር እንዳለው ይነገራል የተከታዮች ቁጥር። እንዲሁም ደግሞ በቅርብ ጊዜ የተቀላቀለው ቲክቶክም ከ30 ሚሊዮን የማያንሱ ተከታዮች ወይም ደግሞ ተጠቃሚዎች እንዳሉት ይነገራል። ዩቲዩብም እንግዲህ መደበኛ የሚባሉ የቴሌቪዥንና የሬዲዮ ጣቢያዎችን ጨምሮ ልክ እንደኛ ስራዬ ብለው መረጃዎችንና የተለያዩ ማህበራዊ ጉዳዮችን በዩቲዩብ ቻናል የሚያስተላልፉ ቁጥራችን ቀላል አይደለም። ይሁንና ግን ሀሰተኛ ዩቲዩበሮች ያልሆነውን ሆነ ያልተደረገውን ተደረገ ያሉ በቪዲዮ ጭምር የተጠና ድራማ በሆነ መልኩ ሲያቀርቡ መክረማቸው ይታወሳል። አንድ የዩቲዩብ ቻናል በተደጋጋሚ ህፃናትን ይዛ ጫካ ውስጥ የታየች ሴት ዛፍ ስር አስተኝታ እንደ በግ ልትሰዋው ስትል ደረስን የሚል ቪዲዮ አሳይቶ እንግዲህ በመቶ ሺህ የሚቆጠር እይታን አግኝቶ ነበረ። ግን ደግሞ እጅግ አሳዛኝና አሳፋሪ የሆነው ነገር ይህ ታዳጊ ህፃን 5 ዓመት እንኳን ያልሞላው በጣም በሚያስጨንቅና ፊቱ ላይ በሚነበብ መልኩ ደንግጦና ተጨንቆ ይታያል። እነዚህ ዩቲዩበሮች እንግዲህ ለልጁ ደህንነትም ይሁን ታሪኩ ነገ ምን ሊያመጣ ይችላል የሚለውን ነገር አላስተዋሉም። አንድና አንድ እነሱ ተመልካችና ገቢያቸውን ብቻ ነበር ያሰቡት። እነዚህ ሀሰተኛ ዩቲዩበሮች በቁጥጥር ስር ውለዋል። በዛሬው ዕለት በዚህ ቻናል ላይ ቀርባ የነበረችውና ከ1000 በላይ ህፃናትን በስለት ጉዳት አድርሻለሁ ያለችው ሴት በቁጥጥር ስር መዋሏ ተገልጿል። ምን ያረክሽ? ያገባችሁ ያገባችሁ እስማም እንደዚህ ግብስ ቆይ ስንቶችን ነው እንደዚህ ያረክሽ ያለሽው? ሺዎቹን። ይቺ ሴት ገነት ግርማ ትባላለች። እንግዲህ በቪዲዮም ላይ እንደጠቀሰችው 1000 ህፃናትን አርጃለሁ፣ ይሄኛው 1001ኛዬ ነው ብላ ነበር ቪዲዮ የሰራችውና እንግዲህ በራሷ ላይ ማስረጃ ጭምር ነው የተናገረችው። እዚህ ጋር እንደ ጋዜጠኛ ሆና የምትጠይቀውም እንዲሁም ደግሞ ይህቺ ሴት በተደጋጋሚ ወደዚህ ጫካ ህፃናት ይዛ ስትገባ አይቻለሁ፣ ኑና እስቲ እናንተም ተመልከቷት ሲል ጥቆማ አድርሻለሁ ያለው ሁሉም ነገር በድራማ መልኩ የተቀናበረ ነው። ለህዝብ ግን ሲቀርብ እውነተኛ ታሪክ በሚል ነበርና የቀረበው። እንዲህ አይነት ስራ የሚሰሩ የዩቲዩብ ቻናሎች ካለፈው ሳምንት መጨረሻ ጀምሮ በቁጥጥር ስር እየዋሉ እንደሆነ ይታወቃል። በዛሬው ዕለት ደግሞ ይህቺ ሴት በቁጥጥር ስር ውላለች። ይህንን ደግሞ ስራ በኃላፊነት እየሰራ የሚገኘው ቅልቦች የበጎ አድራጎት ማህበር ነው። በዚህ ጉዳይ ላይ ትኩረት አድርጋችሁ እንዴት ነው እየሰራችሁ ያላችሁት? ቅልቦች መደበኛ ስራዎቹና እንዲሁም ደግሞ የወደፊት ውጥኖቹስ ምንድን ናቸው ስንል የቅልቦች መስራች ወደ ሆነው ወደ ተስፋዬ ጋር ደውለናል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ተስፋዬ ስንሻው እባላለሁ። የቅልቦች በጎ ስራ ድርጅት መስራችና ስራ አስኪያጅ ነኝ። ቅልቦች ላለፉት 8 ዓመታት አካባቢ የተመሰረተ ቢሆንም በበጎ አድራጎት ስራዎች ሲሰራ የነበረ በጎዳና ላይ ለሚኖሩ እናቶች ቤት እየሰራ የሰጠ ለተቸገሩት ድጋፎችን ሲያደርግ የነበረ ተቋም ሆኖ ሳለ ከ2012
ጀምሮ ግን ማህበራዊ ሚዲያ በመላው ዓለም በመስፋፋቱ እኛም ሀገር እንግዲህ ተስፋት መጠቀም በመጀመራችን አጠቃቀመውን ግን ምን እንዴትና እንዴት መጠቀም አለብን የሚለው ኖሃው ሳይኖረን ሁሉም ስልክ ያዘ ሁሉ የመረጃ ባለቤት የእውቀት አካፋይ በመሆኑ ኢንፎርሜሽን ያዛለበት ከሚል አንፃር አስቀድሞ ስጋቱ በውስጣችን ስለነበረ ከአዲስ አበባ ዩኒቨርሲቲ ጋር 2013 የጋራ ስምምነት ተፈራርመን ማህበራዊ ሚዲያን ለሀገርና ሰላም ግንባታ ለህብረተሰብ ጥቅም ይውላል ብለን ወደ ስራ ገብተናል። ለዚህም ላለፉት 3 አመታት በማህበራዊ ሚዲያ ላይ ንቁ ተሳትፎ ያላቸው ጥሩ አሪያ ናቸው ምንላቸው የተለያዩ ስልጠናዎችን ከተለያዩ ሚኒስቴር መስሪያ ቤቶች ቢሮዎች ጋር ድጋፍ የሚያደርግልን የመንግስታዊ ያሉን ተቋማት ጋር ስልጠናዎችን ስንሰጥ ከርመናል። ይህ መልካሞችን ወደፊት የማምጣቱ ሂደት ጥሩ ጎን ቢኖረውም ባሉታዊ የሚሰሩት ልክ አሁን አንድ አትክልት ነጋዴ አንድ የበሰበሰ በውስጡ ካለ ሁሉንም እንደሚያበሰብስ የበሰበሰው መርጦ ከውስጡ ካላወጣ ሁሉንም ያበሰብስበታ ውሎ ካደረ። ስለዚህ ይህ ሁነት ደግሞ ምንም በአትክልት ነጋዴ ሳይሆን በእኛ ሀገር የማህበራዊ ሚዲያ ውስጥ እየታየ የነበረበት ሁኔታ ውስጥ ነበሩ። ማለትም ብዙ በጎ አድራጎት እንሰራለን ብለው የሚሰማሩ ቢኖሩ ጥቂቶች አጭበርብረው በደሃው ገንዘብ ለምነው የራስ ኪስ በማደለብ በራስ ጥቅምን በማስቀደም የተጠቃሚ በመሆናቸው አንፃር ብዙዎች ወደዛ እንዲሳቡ አድርገዋል ባየነበት ሁኔታ። ይህም ደግሞ ማሳየውም አሁን ከሰሞኑ የምናያቸው ዩቲዩበሮች ቲክቶከርንም ጨምሮ ገንዘብ ለማግኘት የተለያዩ አጸያፊ ሆኖ እንግዲህ ምናልባትም ኢትዮጵያውያን ልባችን ስስ መተዛዘን ከሚበዛበት አንፃር የጨካኔ የተሞላበት ድርጊቶችን እንደተፈጠሩ በማድረግ ርዕስ በመስጠት በዛኛውም ደግሞ እንዲታይላቸው የተለያዩ የዩቲዩብ የሚከፍላቸውን ገንዘብ እንዲያገኙ አባት ልጁን ደፈረ ወንድም እህቱን ደፈረ ያለ በአባትና በልጅ መሃል ጥርጣሬ እንዲኖር በወንድማማቾች መሃል እህትማማቾች መሃል ጥርጣሬ እንዲኖር በሰራተኛና በአሰሪ መሃል እንኳን የተለያዩ ጥርጣሬዎች እንዲፈጠር ሰራተኛዋ ህፃኑን አረደችው ለመፈጣ መስዋዕት አቀረበችው ባልና ሚስት ለስራ ፊልድ በአንድኛው ከሁለት አንዱ ስራ ሲሄድ ባል በሚስቱ ላይ ሲማግጥ እንግዲህ ሚስት በባሉ ላይ ስትማግጥ እየተባለ በባልና ሚስት መሃል እንኳን አንዱ አምኗት ለስራ እንዳይንቀሳቀስ የተለያዩ የፈጠራ ታሪኮችን እየሰሩ ለዩቲዩብ ለራሳቸው ለርካሽ ገንዘብ ብለው የሀገራችን ባህልና እሴቶችን የሚያጎድፉ ነገሮችን ሲሰሩ የነበሩ እየሰሩም ያሉ አሁንም በብዛት አሉ። ስለዚህ ቅልቦች መልካም የሚሰሩትን ወደፊት ለማውጣት እንግዲህ ከአዲስ አበባ ዩኒቨርሲቲ ጋር የተስማማነው ስምምነት ለሁለት አመታት አካባቢ ብናሰለጥንና ከዛ በኋላ መሰረታዊ ጋዜጠኝነት ስነ እውቀት ካፈሩ በኋላ ቢያንስ የተሻሉ በየአመቱ ተጽዕኖ ፈጣሪ 100 ተጽዕኖ ፈጣሪ የሶሻል ሚዲያ ሰዎችን እያመጣን ለህብረተሰባችን እናስተዋውቃለን። እነሱን ስናበረታታ ባሉታዊ የሚሰሩትን ትንሽ የማክሰሙ ነገር ይታያል ብለን ነበር ወደዚህ ስራ የገባነው። በዚህም እየሰራንበት በዚህ አመት እውቅናውን እንሰጣለን ብለን እየሰራን ነው። ግን አሁን አንገብጋቢ ሆኖ የመጣው ነገር በማህበር አሁን ምናያቸው ባህል እሴታችንን ትውፊታችንን የሃይማኖት ስርዓታችንን የሚያጎድፉ ነው ድርጊቶች እየተከናወኑ ይገኛሉ። እንግዲህ ምናልባት እንደሰማሽው በታመመ ሰው ገንዘብ ለምኖ ገንዘቡን ሚዲየም ስላልመሰለኝ ገንዘቡን አጠፋውት የሚልም እሱን በህግ አስጠይቀናል። ምናልባትም በማህበራዊ ሚዲያ ላይ አንድ አባት ሲደበደቡ ስራ ፍለጋ እንጀራ ዳቦ ፍለጋ ነው የመጣው ታደብድቡኝ የሚሉ አባትንም ሰምተሻቸው ከሆነ እነሱንም የማስጠየቅ ስራውን የደብዳቤዎችን በህግ ሊጠየቁ አስደርገናል። ተመልካቾች ቪዲዮን የቀረጹት ናቸው የተያዙት ምን አጠፉ የሚል ግልጽ ያልሆነላቸው ነገር ነበር። ደብዳቤዎቹ ናቸው እንጂ በቁጥጥር ስር የዋሉት ድርጊቱን ያጋለጡት አይደሉም አይደለም? ድርጊቱን ቪዲዮን የቀረጹት ራሳቸው ደብዳቤዎች ናቸው። ለቪዲዮ ብለው ነው የደበደቡት? ለእይታ ብለው
ስለዚህ ያ እንግዲህ በጣም በጣም የሚገርም ቪዲዮ ላይ በቪዲዮ ላይ እንደምናያቸው አይደሉም ያ ምንም ከ15-16 ገና የ7ኛ 6ኛ ክፍል ተማሪዎች ናቸው። በዛ ውቅና ለማግኘት እንግዲህ ባላቸው የአመለካከት የተደረጉ ነገሮች ናቸውና ስለዚህ ያንን እንደዛ እንዲሆን አድርገናል። በቀጣይ ደግሞ ባለፈው እንደሰማሽው 10 ዩቲዩበሮችን ባንንጻ ላይ ይሄንን አጸያፊ ስራዎችን የሚሰሩትንም በግል ጠየቁ አድርገናል። አምስቱን ዩቲዩብ ቻናል ስትመራ የነበረችው አንዲት ሴት ነች የሚለው በራሱ ስምንቱን የምትመራው ነች አንዲት ሴት? አንዷ ሴት ስምንቱን የምትመራው እሷ ናት። አንደኛው ሁለቱን ይመራል። በጥቅሉ 10 ናቸው። ስለዚህ እንደዚህ አይነት ነገር ነው የሆነው። በቀጣይ እንግዲህ ገና ይሄ ጅምር ነው። በሀገራችን ባህል እሴት ላይ የሚሰሩ ማንኛውም ዩቲዩበር እንግዲህ የኢትዮጵያዊነትን እሴት አለንኛ በሺ አመት እድሜ ያላት ሀገር ሀገርን ደግሞ ሀገር የሚያስብላት ያለው ባህል እሴት እና ሃይማኖታዊ ስርዓቶቻችን ናቸውና ስለዚህ ይሄን ነገር የመስራቱን ስራ እንቀጥልበታለን። በጣም ትልቅ ስራ ነው። የእውነት አክብሮታችንን መግለጽ እንፈልጋለን። አሁን በዛሬው ዕለት በቁጥጥር ስር የዋለችው ሴት አንድ ገና 5 አመት እንኳን ይሞላዋል ተብሎ የማይገመት ህፃንን ለዚሁ ለቪዲዮ ተጠቅመውበት በጣም ሲሳቀቁ ሁሉ ይታያልና የህፃናት መብት ተሟጋቾች የት ናቸው ያሰኛል። የዚህ ልጅ ወላጆች ቤተሰቦች ስለዚህ አላማ ልጃቸው እንደሚውል ያውቃሉ ወይ የሚል ጥያቄ ነበር። እንግዲህ በሱ ላይም የማጥራት ስራ እየሰራን ያለ ነው። ምናልባት ከነገ ተነጎዳ በኋላ በጠይቁን ሙሉ ማብራሪያ መገንተኖችን መስጠታቸው እንችላለን። ህፃኑን ልጅ በተመለከተ አዎ ከየት እንደመጣ ብዙ መንገዶችን እየሄድን ነው። ስለዚህ ወላጅ አልባ ህጻናቶች ለእንደዚህ አይነት ነገር መዋል የለባቸውም። ከሆነ በተለያየ ቦታ ላይ የሚገኙ ህጻናቶችም እንደዚህ አይነት ነገር መሆን የለባቸውም የሚል አቋም ይዘን በጥልቀት እየሰራን ያለ ነው። አሳውቅሻለሁ። ለአድማጭ ተመልካቾቻችሁም የምታስተላልፉት ይሆናል። በጣም በደስታ ነው። እንግዲህ ይሄ ቪዲዮ በተለይ በአረብኛ ሁሉ ተተርጉሞ በቲክቶክ ላይቭ ስርጭት ይሄ ሀሰተኛ ዩቲዩበሮችን በተመለከተ ውይይት በሚያደርጉበት ሰዓት አንዲት ሴት በዚሁ ሁኔታ ይሄንን ቪዲዮ ተተርጉሞ በአረብኛ የቀረበውን የተመለከተች አሰሪ ኢትዮጵያውያን ሰውን በስለት ጉዳት የምታደርሱ ናቸው በሚል ፊሊፒናዊ ሰራተኛ እስካመጣ ድረስ አንቺ ከቤት ሁኚ ብላ ዘግታብኛለች ብላ የኔው ቤተሰብ ነገረችኝ ብላ ላይቭ ላይ ገብታ ስትናገር ነበር። እና የሀገርንም ገጽታ ምን ያህል እንደሚያበላሽ እንግዲህ ከቤት አልፎ ከሀገር አልፎ ወደ ሌላም እንደተዛመተ ማሳያ ነው። እና ቀላል የሚባል ነገር አይደለም። እናንተ ኃላፊነቱን ወስዳችሁ ግን እርምት እንዲደረግ ይህን ስራ እየሰራችሁ ስለሆነ በሸገር ኢንፎ ሚዲያ ስም ከልብ ማመስገን እወዳለሁ። እኔም አመሰግናለሁ። ሰላም ይሁንልን። ተባረኩ። ሰላም። አሜን አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።